يا بروجكت مرسي وانا علامه مجمرة قطر لاي مسراتنا قطر لاي دمو سنل عبرت سبو لاي منا تقرو بيت سبو جلاينو بيت سبو جن يمياس فلقات شون يلمات للمات يمياس فلقات شون برنامج تدراشن دي هونو مارغ نو سلازي هي يا بروجكت مرسي بتقلالا سنايو سراو بامست زرف يتايال تمرتال تينا مغبواستنا مسرته لماتنا مويا انديهم يغبي منجوج انزي خمس نغروج لياندان دو بيتسب تدراش مهون አለባቸው لمات مالت يهي سلوهونا አሁን እዚህ ወደ ጫጫ ስንመጣ ያንን አንዱን ዘርፍ የምግብ ዋስትና የሚለውን ዘርፍ ወስደን ከዛ ደግሞ ረቀቅ ባለ ሁኔታ ምግብ ዋስትና ብቻ ሳይሆን በወተት የሚመጣውን ጥቅም ለአካባቢው ሰው ተደራሽ ለማድረግ እየሰራን ነው። በዚሁም ምክንያት ዋናው እዚህ ስራ አላማችን ብለን ያዝ ነው ወተት ለልጆች ገቢ ለቤተሰብ መጀመሪያ ከሁሉም በፊት ማተኮር ያለብን ልጆቻችን ላይ ነው። ሁላችሁም ታውቃላችሁ ሀገራችን ላይ ኢትዮጵያ መቀጨር እንደዚህ ምናምን የሚል ብዙ ነገር ይሰማል። ባሁኑ ግምት 37 በመቶ ልጆች ያደጉ ያሉም ካደጉም በኋላ በጠቅላላ ተቆጥሮ 37 በመቶ በመቀጨር የተጎዱ ናቸው የሚል ነገር አለ። አሁን ለማትሩፋትንም ስናየው አንዱ አላማው ይሄንን ለማቀረፍ ነው። ወተት ከነዚህ አካሎች አንዱ ዋናው ነው። በርግጥ ዶሮና እንቁላል ሁለተኛ እና አሳ እንደዚህ አይነት ነገሮች ግን በደንብ ስናስበው 37 በመቶ ማለት ምን ማለት ነው? ወደ 40 ሚሊዮን ህዝብ ማለት ነው። ይሄ ቀላል ነገር አይደለም። ስለዚህ ሁላችንም የራሳችንን ድርሻ ለመዋጣት መስራት አለብን። ከዚህ ማዕከል የሚሰራጩት ክበድ ጊደሮች እኛ መስፈርቱን አስቀምጠናል ከመንግስት ጋር ነው እንሰራው። መስፈርቱ ላይ ያስቀምጥናቸው ነገሮች አሉ። ምሳሌ ባሏ የሞተባት እናት ልጆች ያሏት ባልና ሚስትም ቢሆኑ የተወሰነ ችግር ያላቸው እድሜያቸውም ከፍ ያሉ ሊሆኑ ይችላሉ። አርጋውያን አቅም ካላቸው ብዙ አርጋውያኖች አሉ ብቻቸውን የሚኖሩ ቤት የሚያስተዳድሩ ልጆች ያሏቸው እነሱ ግን በርግጥ ተንቀሳቅሰው ስራ መስራት ይችላሉ። ስለዚህ እንደዚህ ብለንኛ እንደዚህ አይነት ህብረተሰቦች ቤተሰቦች ቢመረጡ ብለን ያስቀመጥነው መስፈርት አለ። በዛ መሰረት ተመልምለው ነው የሚመጡት። የሚመለምሉት የመንግስት አካሎች አሉ። እነሱ ኮሚቴ ያላቸው ኮሚቴውም ከልዩ ልዩ የመንግስት ስራ አካሎች የተውጣጡ ናቸው። 3 ወይ 4 ልዩ ልዩ ስራ አካሎች የተውጣጡ ናቸው። ይመለምላሉ፣ ይመዝናሉ። በዛ መሰረት እነዚህ መርጠናል ብለው ያመጡልናል። ክበድ ጊደሮቹ ዝግጁ ሲሆኑ እኛ ለነሱ እናሰራጫለን። አንድ መንገድ ይሄ ነው። ሁለተኛው አሁን በዚህ አዳቃዎች የጀመርነው ስራ አለ። ይሄ ለበስርጭት ተደራሽ መሆን ለማይችሉ ቤተሰቦች የተሻሻለ ዝርያ እንዲደርሳቸው ያረግንበት መንገድ ነው። ከነዚህ ሀይቀብሎች ውስጥ እኛ 40 አዳቃዎች አሰለጠን። እነዚህ አዳቃዎች ማን ናቸው? እሱ ራሱ የቻለ ታሪክ አለው። ምክንያቱም አዳቃዎቹ የሚመለመሉት ከዛው ከቀበሌ ነው። እነሱ ዛኗሪ ናቸው፣ አርሶ አደር ናቸው፣ የራሳቸው ንብረት አላቸው፣ የራሳቸው ከብቶች አላቸው። ግን ለስልጠናው ብቁ ሆነው ስለተገኙ አሰልጥነን የሚሰሩት ተመልሰው እዛው ቀበሌ ነው። ይሄ ማለት የራሳቸውን ህዝብ ነው የሚያገለግሉት። ልዩ ልዩ ዘርፎች አሉት። አንደኛ ዝርያ ማሻሻል ነው። ሁለተኛ እነዚህ ለተሻሻሉ ዝርያዎች የተሻሻለ መኖ አይነቶች እንዲቀርብ ማድረግ ነው።
ሶስተኛ ጤናቸው እንዲጠበቅ ማድረግ ነው። ከዛ ደግሞ አልፎ ተርፎ ዕውቀት ማስተላለፍ አለ። የገቢ ምንጭ ከገበያ ጋር ማስተሳሰር፣ እንደዚህ አይነት ነገሮች አሉ። ስለዚህ እኛ ይሄንን ስራ ወደፊት سنመለከተው በእያንዳንዳቸው ስራ አካሎች ላይ የማስፋፋት ስራ አስበናል። አሁን ዝርያ በማሻሻል እዚህ ባለው አሁን በሚቀጥለው አመት ጭማሪ ያግራችን ጊደሮች ገዝተን እናመጣለን። ሁለተኛ እንደምናውቀው አሁን የክፍለ ከተማው ወደ ደብረ ብርሃን ሪጂዮፖሊታን ገብቷል። ደብረ ብርሃን ሪጂዮፖሊታን ራሱ 20 ገጠር ቀበሌዎች አሉት። ስለዚህ እነዚህ 20 ገጠር ቀበሌዎች ውስጥ የተወሰነ በመጀመሪያው አመት የተወሰኑን ተደራሽ ለማድረግ ከዛ ደግሞ ለማደግ እድል አለ። መኖን በሚመለከት በጣም ከታወቀ ኢሊሪክ የሚባል ሀገራችን አንደኛ ከሚባሉ ድርጅቶች አንዱ ጋር አብረን በመስራት እዚህ አካባቢ ምን አይነት መኖ በደንብ ይዛል ለአርሶ አደሩ ተጠቃሚ ሊሆን ይችላል የሚለውን ነገር ከነሱ ጋር ተስማምተን አሁን ዘንድሮ ራሱ 22 ልዩ ልዩ የመኖ ዘሮች እዚህ ማዕከል ውስጥ ይፈተናሉ። ከነዚህ ከ22ቱ ደግሞ በጣም ምርጥ የተባሉት ደግሞ ወጥተው እንዲስፋፋ እናረጋለን። ጤናን በሚመለከት ይሄ በጣም አስፈላጊና ትኩረትም የሚያስፈልገው ጉዳይ ነው። እኛም ራሳችን እዚህ ጤና ላይ መናተኩረው ነገር አለ። ግን አሷደሮቹም ደግሞ በጤና ጉድለት ምክንያት የነሱ ከብቶች እንዳይጎዱ ምናስተምራቸው ምናሳውቃቸው አብረን መስራቸው ነገሮች አሉ። በሌሎች አፍሪካና ሀገሮች እንደ ንግድ ይሰራል። ይሄ ጊደሮች ያባዙ መሸጥ ራስ ያየሁት ነው መነግራችሁ። ኬንያም ሆነ ደቡብ አፍሪካም ሆነ ይሄ በጣም ከፍተኛ ንግድ ነው። ስለዚህ ግብረሰናይ ድርጅቶች ብቻ ይስሩት ተብሎ የሚተው ነገር አይደለም። እዚህ በዚህም ዘርፍ ለመስራት ሐሳብ ያላቸው እንደ ንግድ አይነት አርጎ መስራት ሐሳብ ካላቸው ከነሱም ጋር ደግሞ መተው ማየት ይችላሉ። የኛ ዕውቀት የጋራ ነው። የፈለጋው ሰው የፈለገውን ጥያቄ ስለዚህ ስራ ጠይቆ እኛ መረጃ ለመስጠት ፍቃደኛ ነን።